የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ የጻፈው ምዕራፍ 4 ኢየሱስም መንፈስ ቅዱስ መልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በነዚያም ቀናት ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም እግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተጽፏል ብሎ መለሰለት። ዲያብሎስም ረዥም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህን ስልጣን ሁሉ ክብራቸውን ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተም እሰጥሃለሁ፣ ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክ ስገድ፣ እርሱን ብቻ ምልክቱ ተጽፏል አለው። ወደ ኢየሩሳሌምም ደግሞ ወሰደው። በመቅደስ ጫፍ ላይም አቁሞ ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህ በድቀቱ እንዳትሰናከል በእጆቻቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታ አምላክህን አትፈታተው ተብሎ ተጽፏል አለው። ዲያብሎስም ፈተናውን ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች ሀገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበት ወደ ናዝሬትም መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን ሰብክ ዘንድ የተጠቁትን ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት ሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉን ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ የመጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ የተደነቁ ይህ የዮሴፍ ልጅ አይደለም ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስን ፈውስ፣ በቅፍርናሆም እንዳደረግከው የሰማውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራፕታ ወደ አዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳም ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያዊ ከንዕማን በቀር ከእነርሱ አንድ እንኳ አልነጻም። በምኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት። ይጥሉትም ዘንድ ከከተማቸው ተሰርታበት ወደነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ወደ ገሊላም ከተማ ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበር፣ ቃሉም በስልጣን ነበርና በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅም ጮሆ ተው፣ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? እታጠፋህን መጣህን? ማን እንደሆን ካውቅ ያለሁ አንተ የእግዚአብሔር ቅዱሱ አለ። ኢየሱስም ዝም በል ከእርሱ ወጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው፣ በእርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዛልና ያወጡአሉም ብለው ተነጋገሩ። ዝናው በዙሪያ ባለች አገር ሁሉ ወደ ስፍራ ሁሉ ስለ እርሱ ወጣ። በምኩራብ ተነስቶ ወደ ስምዖን ቤት ገባ። የስምዖንም አማት በብርቱ ንዳድ ታማ ነበር። ስለ እርሷም ለመኑት። በአጠገቧም ቆመው ንዳዱን ገሰጸውና አለቀቃት። ያን ጊዜ ሆኑ ተነስታ አገለግለቻቸው። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞች ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁ ከብዙዎቹ ይወጡ ነበር። ገሰጻቸው። ክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸውም። በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ሕዝቡም ይፈልጉት ነበር፣ ወደ እርሱም መጡ። ከእነርሱ ተለይቶ እንዳይሄድ ሊከለከሉት ወደዱ። እርሱ ግን ስለዚህ ተልክ ያለውና ለሌሎቹ ከተማዎች ደግሞ የእግዚአብሔር መንግሥት ወንጌል ሰብክ ዘንድ ይገባኛል አላቸው። በገሊላም በምኩራቦች ይሰብክ ነበር።